መቼም ዛሬ መወራት የነበረበት ስለ አባይ ጉዳይ ነው። የአሜሪካ ማስፈራሪያ በጣም ጠንክሮ ቀጥሏል በግድቡ ዙሪያ። በሚቀጥለው ቪዲዮ መረጃዎች በደንብ እያሰባሰብን ስለሆነ መለስበታለሁ። ብዙ ሰዎች ዛሬ እየተቀባበሉት ያሉት አንድ መረጃ አለ። እሱን ቀድሜ ልንገራችሁ ብዬ ነው የመጣሁት። የሄኖክና የሜላት ግንኙነት ባጭር ጠቀት ተቀይቷል፣ ተባጥሰዋል፣ ተለያይተዋል እየተባለ ነው። አጣሩልን እስቲ የሚል ፌስቡክ ላይ ጥያቄ ደርሶን ነበረ። እውነት ሄኖክና ሜላት ተለያይተዋል ወይ? ካልተለያዩስ ለምን እንደዚህ ፌስቡኩን አጨናነቀው? ምክንያቱ ምንድን ነው? የሚሉትን ሁለት ዋና ዋና ጥያቄዎች ለመመለስ ነው የመጣ ነው። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? በያላችሁበት ሰላማችሁ ጤናችሁ ብዝት ይበልልኝ እያልኩኝ ቀጥታ ወደ ገደለው ስገባ የመጀመሪያው ጥያቄ እንግዲህ የሚሆነው እውነት ተለያይተዋል ወይ የሚለው ነው። መልሱ እንግዲህ የሚሆነው አዎ ወይም አይደለም ነው። 50-50 ነው። ሊሆን ይችላል የሚለውን ፕሮባቢሊቲ ስናነሳ ዋነኛው ምክንያት የሚሆነው የሜላት ያልተጠበቀ ተግባር ነው። ከኢንስታግራሟ ላይ የሄኖክ ፎቶዎችን አብረው የተነሱትን እንደዚሁም ለብቻው የተነሳውን ፎቶዎች ልቅም አድርጋ አጥፍተዋለች። ስለዚህ አድናቂዎቿ እኔንም ጨምሮ ለምን የእጮኛዋን ፎቶ እንደዚህ አጠፋች ቪዲዮዎቹን ፎቶዎቹን እና ምንድን ነው ምክንያቱ የሚለው ያው የብዙዎቻችን ጥያቄ ነው። በተለይ ደግሞ አድናቂዎቿ ይሄም ተግባሯ እንግዲህ ተለያይተው ነው እንጂ ባይለያዩ ለምን ፎቶውን ለማጥፋት አስፈለጋት የሚል ጥያቄ ሰው ስላስነሳበት ይህን ተመርኩዞ ነው እንግዲህ ሰው ተለያይተዋል፣ ስለተለያዩ ነው ፎቶዎቿን ያጠፋችው ልቅም አድርጋ አንድ ሳታስቀር ብሎ እንዲጠይቅ ያደረገው ማለት ነው። ሌላው ደግሞ ሜላት አንድ የጻፈችው ጠጠር ያለ ለሄኖክ የሚመስል መልእክት ነው። ምንድን ነው የሚለው ፎቶውን ካጠፋችው በኋላ ማለት ነው። እግዚአብሔር ከእኛ የሚፈልገው ንጹህ ልባችንን ብቻ ነው ብላ አጠር ያለ መልእክት አስተላልፋለች። እና የሚገርማችሁ ነገር ኮሜንቱን ገብታችሁ ስታነቡት በጣም ነው የሚገርመው። እና አንድ ሁለት ላንብብላችሁ። ሄኖክ ድንቁን እንኳንም ተገላገልሽው፣ እንኳን ደስ አለሽ፣ ይሄ ሌባ አይሆንሽም፣ ሳይመሽበት እንኳን ወደ ራስሽ ተመለሽ የሚል በጣም ብዙ መልእክቶች ጽፈውላታል። እንደዚሁም ሄኖክንም ደግፈው ሰው ዝም ብሎ ነው የሚያወራው የሚል መልእክትም እንደዛው ደርሰዋታል። ነገር ግን እንኳን ተለየሽው የሚለው መልእክት ይበዛል። ስለዚህ ሰው ይህንን አይቶ ነው እንግዲህ ተለያይተዋል ሊሉ የቻሉት። አልተለያዩም ደግሞ የሚያስብለን ሌላ አንድ ጉዳይ ተፈጥሯል። እሱ ምንድን ነው? ጉርሻዎች ጉርሻ ፔጅ ማለት ነው። ለሄኖክ ደውለውለት ነበረ እና ሄኖክም ስልካቸውን ካነሳ በኋላ እንደዚህ እንደዚህ እየተወራብ ነው፣ ከእጮኛ ከሜላት ጋር ተለያይተሃል፣ እሷም በንዴት ኢንስታግራም ላይ የነበረውን ፎቶዋችሁን አጥፍታለች ብለው ጠይቀውት፣ እሱም ምንድን ያለው በፍጹም አልተለያየንም፣ ከየት አምጥተው እንደሚያወሩ አላቅም፣ ፍጹም ውሸት ነው ብሏል። ስለዚህ ሄኖክ ሙሉ በሙሉ ጉዳዩ ውሸት እንደሆነ አስተባብሏል ማለት ነው። ስለዚህ እንደ ማጠቃለያ ተለያይተዋልም አልተለያዩም ለማለት ይከብዳል። ነገር ግን የእሷ ተግባር የእሷ እንደዚህ ፎቶ ማጥፋት ነው ዋነኛው። ሰው ለምንድን ነው የምታጠፋው? ከወደደችው እጮኛዋ ከሆነ መጀመሪያውኑ ለምን ለጠፈች? አሁን ለማጥፋት አስፈልጋት የሚለው ነገር ነው ሰው እንዲጠራጠር ያደረገው። በዛ ላይ ደግሞ ሄኖክ ከዚህ በፊት ከነበሩት ያው ለእናንተ አልነግራችሁም፣ ያው ሄኖክ ይታወቃል ምን አይነት ልጅ እንደነበረ። ስለዚህ ከዛ ተነስተው ነው። ስለዚህ በቅርቡ ደግሞ ራሳቸው ስለ ጉዳዩ ያብራራሉ ብዬ ገምታለሁኝ። ስለዚህ አልተለያዩም ብሎ መደምደሙ ይሻላል። ለምን? ሙሉ መረጃ ስለሌለ እኔ እንደዛ ብዬ ባስብ መለያየት ለእኔ በጣም መጥፎ ስለሆነ ያው የሴጣን ነገር ስለሆነ ሁለት ፍቅረኛሞች ሲለያዩ ጥሩ ስላልሆነ ያው ችግር ሊኖር ይችላል እርግጠኛ ነኝ። ስለ ጉዳዩ ራሳቸው የሚቀጥሉም ከሆነ የማይቀጥሉም ከሆነ በሚዲያ ቀርበው እስከሚያብራሩልን ድረስ የሚወራው ወሬ ከግምት የዘለለ እንዳልሆነ
መቶ በመቶ የሚያክሰው እንደሌለ አውቃችሁ መረጃው ያልተረጋገጠ እንደሆነ እንድታቁ እና እነሱ ማብራሪያ እስከሚሰጡን ድረስ ብንጠብቅ መልካም ነው ብዬ አምናለሁኝ። በነ ሄኖክና በሜላት ዙሪያ ያለው መረጃ ይሄ ነው እንግዲህ ፌስቡኩን ያጨናነቀው። ቀጥታ ወደ ዛሬው የኮሮና መረጃ ወስዳችኋለሁ። ባለፉት 24 ሰዓት ውስጥ በተደረገው 4853 የላብራቶሪ ምርመራ 195 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3954 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 90 ወንድ፣ 105 ሴቶች ሲሆኑ እድሜያቸው ከአንድ ዓመት እስከ 85 ዓመት ውስጥ ይገኛል። በዜግነት ሁሉም ሰዎች ኢትዮጵያውያን ናቸው። ቫይረሱ በምርመራ የተገኘባቸው 144 ሰዎች ከአዲስ አበባ፣ 12 ሰዎች ከአማራ ክልል፣ 12 ሰዎች ከትግራይ ክልል፣ 7 ሰዎች ከአፋር ክልል፣ 7 ሰዎች ከድሬዳዋ ከተማ፣ 4 ሰዎች ከሶማሌ፣ 4 ሰዎች ከኦሮሚያ ክልል፣ 3 ሰዎች ከጋምቤላ፣ 2 ሰዎች ከሐረሪ ክልል ናቸው ይላል። ከጠቅላላው የላብራቶሪ ምርመራ ውስጥ 44 19 ከጤና ተቋም፣ 25 ከማህበረሰብ የተወሰደ ናሙና በአስክሬን ላይ የተደረገ የላብራቶሪ ምርመራ ሲሆን የኮሮና ቫይረስ የተገኘባቸው ናሙና የለም። ከዚህ ባለፈ 2 በህክምና ማዕከል ውስጥ በህክምና ላይ የነበሩ ሰዎች ህይወት አልፏል። በአጠቃላይ በሀገራቸው ቫይረሱ የተገኘባቸው እና በህይወታቸው ያለፈ ሰዎች ቁጥር 65 ደርሷል። በህልፈተ ህይወታቸው የተሰማንን ጥልቅ ሀዘን እየገለጽን ለቤተሰቦቻቸው መጽናናትን እንመኛለን። ህይወታቸው ያለፈ ሰዎች ዝርዝር ሁኔታ እንደሚከተለው ቀርቧል። አንደኛ፣ አዲስ አበባ፣ ጾታ ወንድ፣ እድሜ 80፣ ማብራሪያ በህክምና ማዕከል በህክምና ላይ ነበሩ። ሁለተኛ፣ አዲስ አበባ፣ ጾታ ሴት፣ እድሜ 60፣ በህክምና ማዕከል በህክምና ላይ ነበሩ። በአሁን ጊዜ ኮሮና ቫይረስ በሽታ በህብረተሰብ ውስጥ እየተሰራጨ በመሆኑ ማናቸውም የቀብር ስነስርዓት ውስን የቤተሰብ አባላት በተገኙበት በጥንቃቄ በመፈጸም ሊፈጠር የሚችለውን የሰው መሰባሰብ በማስቀረት የበሽታውን ስርጭት እንግታ፣ ተጨማሪ ሰው በእኛ ምክንያት በቫይረሱ እንዳይያዝ የበኩላችንን እንወጣ ይላል። በሌላ መልኩ በትላንትና 2 85 ሰዎች 73 ሰው ከአዲስ አበባ፣ 5 ሰው ከኦሮሚያ ክልል፣ 5 ሰው ከአማራ ክልል እና 2 ሰው ከትግራይ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥር 934 ደርሷል ይላል። እንግዲህ ዛሬ የሞቱብን 2 ዜጎቻችን 80ና 60 ዓመት የአዲስ አበባ ነዋሪ ናቸው። በህክምና ማዕከል የነበሩ ናቸው። ለዘመዶቻቸው ለቤተሰቦቻቸው መጽናናትን ይስጥላለው። ፈጣሪ ነፍሳቸውን በአጸደ ገነት ያኑራት፣ አሜን። ኮሮና እንግዲህ በጣም አስጊ ደረጃ ላይ ደርሷል። ቅድምም አንድ መረጃ ይዘመተን ነበረ፣ እንደዚሁ መድኃኒት ተገኝቷል የሚል መረጃ ደርሶን ነበረ። ያው መድኃኒቱ የተገኘው በጣም አደገኛ ህመም ላይ ላሉ ሰዎች የመሞት እድላቸውን ይቀንስላቸዋል እንጂ መድኃኒቱ ሙሉ በሙሉ ኮሮናን እንደማያድን ህብረተሰቡ እንዲረዳ እንፈልጋለን። በተለይ የጤና ሚኒስትር በዚህ ዙሪያ ላይ የሰፊ የሆነ ማብራሪያ እንዲሰጥ እንፈልጋለን። ለምን ህብረተሰቡ ዝም ብሎ ፌስቡክ ላይ በጣም ብዙ ሰዎች አግባብ ያልሆነ ነገር ዝም ብለው ስለሚጽፉ በሽታው ተገኝቷል፣ መድኃኒቱ ተገኝቷል እና እንኳን ደስ አላችሁ የሚሉ በጣም ብዙ ጥሩ ያልሆኑ ፖስቶች ስላየውኝ ህብረተሰቡን እንደው ዝም ብለው ለማስጨፈር አንዳንድ የውሸት ዜና የሚለቁ ስላሉ ጤና ሚኒስትር ወጥቶ በጉዳዩ ዙሪያ መድኃኒቱ ምን እንደሆነ በሰፊው ቢያብራራና በፍጹም መድኃኒቱ እንዳልተገኘ ክትባቱ እንዳልተገኘ ህብረተሰቡ እንዲያቅና ከሌላ ጥፋት እንዲማር ከበሽታ እንዲማር ማስተማር አለበት። እንኳን እንደዚህ መድኃኒቱ ተገኘ ተብሎ ሰው ምንም በአሁን ሰዓት በተለይ አዲስ አበባ ላይ የሚሰማ ሰው የለም። ማስክ የሚያደርግ ሰው ስታየው በብዛት አፍንጫውን ላይ ማስኩን አያደርግም። እንደው ለጌጥ እንዳይቀጣ ያው ቅጣት ስለተጀመረ ነው ህብረተሰቡ እያደረገ ያለው እንጂ ሰው እንደ ድሮ ነው አሁንም እየኖረ ያለው። ስለዚህ ጤና ሚኒስትር እባክህን በዚህ ዙሪያ ላይ ግልጽ ያለ መረጃ አቀብል ለህብረተሰቡ ነው የምለው። አዲስ አውቶችን እንግዲህ ይህን መረጃ ልናቀብላችሁን የመጣ ነው። ተመልሰን በአባይ ዙሪያ ሰፋ ያለ መረጃ ይዘን እንመጣለን። በጣም አደገኛ ደረጃ ላይ ደርሷል። እንድታዳምጡንና ሼር እንድታደርጉ እንፈልጋለን። ተመልሼ እስከማገኛችሁ ድረስ ጤና ይስጥልኝ።